ከእግራቸው እስከ አናታቸው ድረስ አረንጓዴ ለብሰው ዙሪያውን የከበቡ ከፍታማ ቦታዎች አይኖትን ቀድመው ይቀበላሉ። በከፍታማ ቦታዎቹ ላይ ጎልተው የሚታዩ ትላልቅ ዛፎች ለአካባቢው የግርማ ሞገስ ካባን ይደርባሉ። ከወዲያ ማዶም ይሁን ከወዲህኛው ድንቅ ተፈጥሮ፣ የተፈጥሮ ገጸ በረከቶች መገኛ፣ የውብ ባህላዊ እሴቶች መፍለቂያ፣ የዘመን ተሻጋሪ ታሪኮች ባለቤት፣ የእንግዳ አክባሪና የአቃፊ ሕዝቦች መገኛ የካፋ ዞን ካፋ። ካፋቾች ዘመንና ስልጣኔ ባልሻረው የተፈጥሮ ሀብት አጠባበቅና አስተዳደር ጥበባቸው እነዚህ የተፈጥሮ ገጸ በረከቶች ከትውልድ ትውልድ እንዲሸጋገሩ ትልቁን ውለታ ከፍለዋል። በጫካው መሃል ከከፍታማ ቦታዎች የሚዥጎረጎሩ ፏፏቴዎችና ምንጮች በዚያን አካባቢ እግር የጣለውን እንግዳ ቀልብ ይጠልፋሉ። የተፈጥሮ ገጸ በረከቶችን መላልሰው ከጎበኙ ከተፈጥሮው ውበት ጋር ያስተዋውቆታል። የተፈጥሮን መዓዛ ላፍንጫዎት ያቃብላሉ። ካፋቾች ሩቅ መንገድ ሳይጓዙና የጦር መሳሪያ ሳይሸከሙ ወራሪ ጠላትን የሚያጠቁበት ስትራቴጂ ስፍራ ሂሪዮ ይባላል። ሂሪዮ ከተፈጥሮ ገጸ በረከትነቱ ባሻገር የካፋቾ ጀግኖች የእይታ ጥግ መገለጫ ነው። በብዙ መልኩ ከሰው ልጅ ሕይወት ጋር የተቆራኘው የካፋ ቡናን ለዓለም ያበረከተችውና በዴቻ ወረዳ የምትገኘው የማኪራ ቀበሌ እናት ቡናንና ታሪኳን በጉያዋ ስር ሸሽጋ ዘመናትን ተሻግራለች። በዚህ ስፍራ ላይ መገኘት ልዩ ስሜትን ይፈጥራል። ማኪራና የካፋ ቡና ተነጣጥለው አይታዩም። የማኪራ ስም ሲነሳ እናት ቡና ስሟ አብሮ ይወሳል። ወደዚህ ውቡ ስፍራ ኑና ታሪኬን አገላብጡት ትላለች። ተፈጥሮን አድንቁት፣ ኑና እናት መሆነን መስክሩልኝ ትላለች ማኪራ። ማኪራ የካፋቾች ባህላዊ የአስተዳደር ሥርዓት ሚክረቾ በደማቁ ታሪካቸው መዝገብ ትልቁን ስፍራ ይዟል። የፍትሃዊነት የዴሞክራሲያዊነትና የአካታችነትን መርህን ያልዘነጋው የካፋቾች የሚክረቾ አስተዳደር ሥርዓት የታላላቆቹ የመሪነት ጥበብን ይዘክራል። ካፋቾች ዘመናዊ ስልጣኔን ቀድመው እንደተገበሩ ይመሰክራል። ሚክረቾ የጥንት ታሪካዊ ባህላዊና ፖለቲካዊ እሴቶች መገኛ የሆነችው ካፋ አረብ ሀገራትን መዳረሻ ያደረገው የንግድ ማዕከል እንደነበረች በዚያን አካባቢ የተገኙ የታሪክ አሻራዎች ይጠቁማሉ። የበርካቶችን ቀልብ በሚስብ ቦታ ላይ ያረፈው የቦንጋ ብሔራዊ የቡና ሙዚየም ከሀገር ቅርስነት ባሻገር የከተማዋ ውበት ነው። ሙዚየሙ ቡናንና ከቡና ጋር የተዛመዱ የሀገር እሴቶችን ያስተሳስራል። ለበርካቶች ታሪክን ያቃብላል፣ ትውፊትን ያስተዋውቃል።
የንጉሥ ጋክሽረቾ መናገሻ ቦንጋ ቦኖጌ ከሚለው ቃል ስም እንደወጣላት ከታሪኳ ማህደር የተገኘ መረጃ ይጠቁማል። ቦኖጌ የሚለው ቃል በእርሳቸው ታላቅነት፣ በእርሳቸው አምላክ ወይንም ስለ እርሳቸው ክብር የሚል ተቀራራቢ መልእክት አለው። ይህም ለማህበረሰቡ ታላቅ የሚሰጠውን ክብር አጉልቶ ያሳያል። በእርግጥ ትልቅነትና ካፋቾች ዘመናትን ተሻግረዋል። ሌሎችን ማክበርንና መከበርን ያውቁበታል። ወደ ካፋቾች መንደር ጎራ ካሉ በታላቅ አክብሮት የታጀበው ቡኖ ኡዮኔ ወይንም ደግሞ ቡና እንጠጣ ግብዣቸው ይቀድማል። ለእንግዳቸው ጓዳቸው ካፈራው አጉርሰው በታየሻ ይሸኛሉ። ታየሻ ወይንም ይነቀኝ የካፋቾችን ደግነትንና እንግዳ አክባርነትን ያጎላል። የካፋ ዞን አስተዳደር መቀመጫ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግሥት የአስተዳደርና የፖለቲካ ማዕከል የሆነችው ቦንጋ ተፈጥሯዊ አቀማመጧና ዙሪያዋን የከበቡ ሀብቶቿ ተባብረው ውበትን ያለብሷታል፣ ታሪኳን ያጎላሉ፣ ጸጋዎቿን ያስተዋውቃሉ። ዕድሜ ጠገቦቹ አብያተ ክርስቲያናት ከእምነት ተቋምነት ባሻገር በርካቶች ወደ ካፋ እንዲመላለሱ የሚጋብዙ ቅርሶች ናቸው። ቅርሶቹ ታሪክን ያቃብላሉ፣ ጥበብን ይዘክራሉ። ታሪኩን ስናገላብጥ ረጅም ዘመናትን ወደ ኋላ የሚመልሰን የአንድራቻ መድኃኔዓለም ቤተ ክርስቲያንና ጎረቤቱ የታላቁ የተንጎላ አብዱ ሰላም መስጂድ ቦኖጌና ካፋ የእንግዶች መዳረሻ እንድትሆን ካደረጓት ቅርሶቿና ውበቶቿ መካከል ስማቸው ጎልቶ ይጠቀሳል። ሻሄዴዎ ወደጋነችን ሻሸችች ኢናሾችት አችገዳ ያገትኔ አፌክኔ እችኖ ካፌን ዋቤ ጎቴ ዋቤ ጎቴ ዋቤ ጎቴ ዋቤ ጎቴ ዋረጂዴ ቦቴ ቦቴ ዋረጂዴ ቦቴ ቦቴ አረንጓዴ ለብሰው ማዶ ለማዶ የሚተያዩ ከፍታማ ቦታዎችና የከፍታማ ቦታዎቹ ጉልላት የሚመስሉ የተለያዩ ተቋማት ሕንፃዎች የቦንጋ ከተማንና ዙሪያዋን ልዩ ገጽታ ያስቃኛሉ። ከአረንጓዴው ጋር ተባብረው ውበትን ያለብሷታል። ከፍታማ ቦታዎቹ በቦንጋና በቅርብ ርቀት ላይ በሚገኙ የገጠር ቀበሌያት መካከል የተሰቀሉ መጋረጃ ይመስላሉ። አረንጓዴ መጋረጃ የካፋቾች ነገሥታት መናገሻ፣ የበርካታ ታሪካዊና ባህላዊ እሴቶች ማዕከል ሆኖ ዘመናትን የተሻገረው የቦንጊ ሸምበቶና ቦንጋ ተፈጥሮ ታሪክና ባህል አዛምዷቸዋል። የዘመን መለወጫ በዓላቸው የሆነው ማሽቃሮ ካፋቾችንና እንግዶቻቸውን በየዓመቱ በቦንጊ ሸምበቶ አደባባይ ያሰባስባል። የቦንጊ ሸምበቶን አቀበት ሲወጡ የሚፈጠርበት ስሜት ድካሙን ያስረሳል። ማሽቃሮና ቦንጊ ሸምበቶ በጠንካራ ስነ ልቦና ተዛምደዋል። ቦንጊ ሸምበቶ ላይ ቆመው ቦንጋን ቁልቁል አሻግረው ከተመለከቷት ባለ ብዙ ገጿን ቦንጋ ያነባሉ። ግርማ ሞገሷ ሚሶሷም ነው የቦንጊ ሸምበቶ። ቦንጊ ሸምበቶ ላይ ቆመው ቦንጋን የከበቡ ከፍታማ ቦታዎችን አይኖትን አሻግረው ካካለሉ ልዩ ውበት ልዩ ገጽታን ይቃኛሉ።
ከክረምት እስከ በጋ የሚፈሱ በአራቱም አቅጣጫ የከበቧት ወንዞቿም የቦንጋ ውበትም ጸጋዎችም ናቸው። አፈሯ የወረወሩበትን ሁሉ ያበቅላል። ጓሮዋ ጎንበስ ቀና ላሉት ተዝቆ የማያልቅ ሀብት ያፈራል። በከተማዋ የተጀመሩ እንቅስቃሴዎች የከተማዋን ማህበራዊና ኢኮኖሚያዊ እድገትን ማነቃቃት ጀምረዋል። እንቅስቃሴዎቹ የከተማዋን ትንሣኤ መቃረቡን ያበስራሉ። ልዩ ገጽታ፣ ልዩ ተፈጥሮ። ኑ ወደ ከፋ ኑልኝ ትላለች ታሪካዊቷ ከተማ፣ የታላላቆች መናገሻ ቦንጋ።